ደስተኝነት ምን እንደሆነ ራስ ወስቷል። ደስተኝነት አሳሳች ቃል ነው። ግን እንደሰውም ይለያያል። ሰዓቱ ሲስተካከል ነው ቁጭ ብሎ ማለት ነው። አሁን ግን ለወሬ ጊዜ አይደለም። ማለት ባካችሁ ሄኖክ ቢዚ ሆኗል። ግን ዛሬ አየሁት። ተከትዮ ሲሄድ ከማደር ጋር ሲገናኙ አየኋቸው። ማደር እና የትኛውን ነው የምትወደው? እዛ ላይ ያስቀመጥካት ነው ወይስ ከስር የደበካት? እንደ ኢትዮጵያ ፊልሞች እንጀራ በሹካ ልታበይ ነው እንዳሰብሽ? የዛሬው ዝግጅት በጣም ደስ ይል ነበር። ቁጥርሽን ተባበሪ እስኪ። አንተ ለአባት ነው የምነግርልህ። ቃለሱቹ እንደው ለሄኖክ ደጋግሜ ብደውልለት ስልኩን አይመልስም። ባንደበት ያትለቀው የመውደድ እንዴት ነው ግን እንደዚህ ስሜትሽ መደበቅ የተማርሽ? አፍ አይደለም ሙዴ ልቤ ነው ያንቺ ቤት። ምን ሆነ ነው ግን ከምን እንደጀመረልሽ? እንዳትናደጂ። ጤና የሚመለስ ባንቺው ነው ሰላም ሰላም።